ይችላል የሚል አለ? አሜን ይችላል። ሃሌሉያ በሉ እስቲ። ሃሌሉያ በሉ እስቲ። አሁን አንተ አሜሪካ ስትመለስ ስራ ይቀየራል። yes አንተ ምን አይገባም እንዴ? prophecy you deserve prophecy አሜን በሉ በጌታ በኢየሱስ። ለብዙ ሰው የሥራ ዕድል መክፈት ፈልግልኝ። ብዙ መኪኖች ገዝተ ትራንስፖርቴሽን ካምፓኒ አድርገ ዘሚ ሹፌር ላራራራራራራራ ጆና ማሲያ ፕራዲያ ከናይ ፕሮፌሳይ ለብዙዎች እድል መፍጠር ትፈልግ የለ? መኪና ገዝተ እየሰጠ ታክሲ እየሰሩ ምናምን ትራክ እየሰሩ ምናምን እነሱ እንዲጠቀሙ አንተም ደግሞ የትራንስፖርት ካምፓኒ ኦነር ሆነ ይችላል። አይሆንም አለልም በእግዚአብሔር ይሆናል። አትችልም አለልም ይችላል። የአራት ቀን ሬሳ ኮራ ብሎ ወጥቷል። አንቺ እጅ ነሽ እኮ እጅሽን ስጭኝ። ቁሚ። የእግዚአብሔር ሰው ጌዲ ሲዘምር ሰምተሽዋል አይደል? እዚህ ዘማሪው ድምፁ አያምርም? ደስ ይላል በጣም በጣም ደስ የሚል ነው አይደል? እግዚአብሔር አንቺ እንደሱ መቀባት አይችልም። በወይን አረግ ፍሬ ባይገኝ በወይን አረግ ፍሬ ባይገኝ በወይን አረግ በወይን አረግ እግዚአብሔር በሉ እስቲ ይችላል በሏት። ይችላል አንቺ ጠላት እኮ ይሄ በቃ አላረል እነዚህ ራፐሮች ያሉበት የሌላኛው ዓለም ውስጥ እንድትጨመላለቂ እዛ ውስጥ ህይወትሽ እንዲበላሽ ኦሬዲ አንቺ ከተፈጠርሽበት ዓላማ ውጪ እየኖርሽ ነው ማይሽ የተፈጠርሽበት ሌላ ምትኖሪው ሌላ እና እግዚአብሔር ይችላል። አባትሽም እናትሽም እግዚአብሔር ነው። ብቻውን ይመራሻል። ብቻውን ሌላ አምላክ ከሱ ጋር አልነበረም። እግዚአብሔርን ብቻው መራው ተብሎ እንደተጻፈ ብቻሽን እግዚአብሔር ከጎንሽ ቆሞ አሁን አባትሽ ደርሶ ማያወጣሽ ችግር ውስጥ ነው ያለሽው። ማንም እጁን ዘርግቶ ሊያወጣሽ አይችልም። እሱ ግን ብቻውን ብቻውን ህዝቡን የመራ በደረቆ ምድር ምንኛ ታማኝ ነው። እግዚአብሔር ምንኛ ታማኝ ነው። ታማኝ እግዚአብሔር እኔማ የተጠበቁ ጉድጓዶች ምንጫቸው ደረቀ። ያሜደ እያለፈ ይሜደ እያለፈ እሺ በጌታ በኢየሱስ ስም በሉ። ዘማሪ ነው የምትሆኙ በሏት። አብ አሜሪካ አብ ዳላስ ቴክሳስ ጎይታ አብዛ ሙጫ መስኪኖን ጠራኝና አበሳይ ከኔ አራክና አፌ ለምስጋና ከፈትከው ስለዚህ እዘምራለሁ። ላገለገለ ተራው ከደረሰኝ መቆዘም ቀርቶ ዘመን ከመጣልኝ ከፍተው መውረስ ባንተ ከሆነልኝ እጆቼ ላንሳ ጌታ ክበርልኝ ጌታ ክበርልኝ ጌታ ክበርልኝ ጌታ ክበርልኝ ጌታ ክብርልኝ። ሃሌሉያ። ቴክሳስ ዳላስ የሚባል ከተማ አለ ታውቁታላችሁ? እሱ ነው የሚቀመጠው። አንተ የምትቀመጠው እዛ ነው። ጠላቴ ወደቄ የምገር
እግዚአብሔር ገና በረታይ ሆነልኝ ግርማ ሞገስ ዛሬው ዘምራለሁ ደካሚንም ረስቻለሁ ስሙን አከብራለሁ ንግስ ለዋል መስሎ ነበር ጠላቴ ወድቄ የምገር እግዚአብሔር ገና በረታይ ሆነልኝ ግርማ ሞገስ ዛሬው ዘምራለሁ ደካሚን ረስቻለሁ ስሙን አከብራለሁ በአምልኮ በዝማሬ በአምልኮ በዝማሬ ላይ በአምልኮ በዝማሬ በአምልኮ በዝማሬ ላይ ልመጣ ወዳንተ ነው ላሞካሽ አማረው ዜማ ላቆ ልምጣ ልምጣ ወዳንተ ነው ላሞካሽ አማረው ዜማ ላቆ ልምጣ ብቻዬ ሰሰ ቤቴ ካለ ሞሎ ነው ይበቃኛል ሞሎ ነው ይበቃኛል ሞሎ ነው ይበቃኛል ብቻዬ ሰሰ ቤቴ ካለ ሞሎ ነው ይበቃኛል ሞሎ ነው ይበቃኛል ሞሎ ነው ሃሌሉያ ስላንተ ማቀው ነገር ይኖራል No. How many person? አንይታን ግርሞኛል። እህ? ግርሞኛል። በጣም ግርሞኛል ነው ማለት። በጣም ግርሞዋል። ያ በጣም ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ያድና። ያ ከብዙ ነገር ነው ያወጣኝ። እግዚአብሔር ይባረክ። እግዚአብሔር ቃላት የለም ነው። አይዘይ ቃላት ሲያጠር እንዴት ደስ ይላል? በእግዚአብሔር ጉዳይ ቃላት ሊኖር አይገባም። ልጅናት? yes እና ጧት ተነስተ ነበር ወደዚህ ልትመጣ። አይ ተይበቃ አንቺ ይጅና እኔ ሄዳለሁ ሱራፌል ጋር። እኔ ልቤስ ሱራፌል ጋር ሄድ ስላል ዝም ብዬ ሄዳለሁ። ሱራፌል ሂድ ብሎክ ነው ልቤ ለጣው? አዎ ዝም ብዬ መጣሁ። ሎሚ ቀንበር ተሰይሩ። አሜን አሜን ጀዳ። አሜን አሜን ይችላል የሚል ካለ አሜን ይበለኛ። ምጉስ ብርሃን ይዘራ ብሩክ ነው ባለው የምጣውት ከአሜሪካ ነው። እሷ ደግሞ ልጄ ሊዲያ ሙጉስ ትባላለች። እዚህ አዲስ አበባ የምትኖር በቃ ልቤ ውስጥ ወደ ሱራፌል አንደኛ መደቤ ወደ ሱራፌል ለሚሄድ ለመጀመሪያ ጊዜ የምጣውት እና በጣም ደስ ያለኝ ለሊት 12 ሰዓት ተነስቼ ምናምን የምጣውት እንዴት ደስ ይላል። በጣም ጥሩ ጊዜ ነበረ። እኔ ሱራፌልን በቲቪ ነው አይቼዋለሁ ለመጀመሪያ ጊዜ ነው። በቃ ሁሉ ነገር በጣም ይገርመኝ። ይችላል የሚል አለ? አሜን ይችላል። ሃሌሉያ በሉስቴ ሃሌሉያ በሉስቴ። አሁን አንተ አሜሪካ ስትመለስ ስራ ይቀየራል? yes አንተ ምን አይገባም እንዴ? prophecy you deserve prophecy አሜን በሉ በጌታ በኢየሱስ። ለብዙ ሰው የሥራ ዕድል መክፈት ፈልግልኝ። ብዙ መኪኖች ገዝተ ትራንስፖርቴሽን ካምፓኒ አድርገህ በቃ ስራ አንተ ስራስ በቃ ስራህን ለማስፋት እንደምትፈልግ ብዙ የትራንስፖርቴሽን ስራ ላይስ በሰፊ ለመስራት እንደምትፈልግ ትፈልጋለህ አለኝ። እኔ ደግሞ እሱ ነው ፍላጎቴ ያው ልጆቼም ያውቃሉ እና በቃ ደረገጥኩኝ። እኔ እንደዛ ሲለኝ በጣም ይገርመኝ። አዎ አጋጣሚ ምንም ሹፌር ነኝ ደግሞ። ከናይ ፕሮፌሰር ለብዙዎች እድል መፍጠር ፈልጌ ያለ መኪና ገዝተ እየሰጠ ታክሲ እየሰሩ ምናምን ትራክ እየሰሩ ምናምን እነሱ እንዲጠቀሙ አንተም ደግሞ የትራንስፖርት ካምፓኒ ኦነር ሆነ ይችላል። ልቤ ውስጥ አሉ ይነገረኝ ስለ ልጅም ተናገረኝ። ናይስ ተሰማን ነገር በጣም ሀጎሲው ኩሉ ነገር ስለዚህ ነገር እኔ እጂ ዝፍጠር ዘሎ ነገርንም
አብይ ወተ ይዘጋጥም ዘሎ ነገራት ሁሉ ነገር ስለዚህ ነገርን በጣም ይሕጎስ አሁን ስለያለችው እኔ እዚህ መምጣቴ በጣም ያዘስተኛል የወደፊቱ በህይወቴ የነበረውን ነገር ወደፊቱ ደግሞ ምን ሆነ ስለነገረኝ በጣም ደስተኛ ነኝ እኔ ዘማሪ ከሆን ክትኮኒ ይኸልኝ ቆሚ የእግዚአብሔር ሰው ጌዲ ሲዘምር ሰምተሽዋል አይደል እዚህ ዘማሪ ድምጹ አያምር ደስ ይላል በጣም በጣም ደስ የሚል ነው አይደል እግዚአብሔር አንቺ እንደሱ መቀባት አይችልም በወይናረግ ፍሬ ባይገኝ በወይናረግ ልጅ ልጅን ደሞ አላት በቃ ትምርት አቋርጣለች አሁን ትንሽ አሟታ ያለው ብዙ ያላር መሰናክሎች አሉ ትምቷ እንድታቋርጥ አላር ብዙ በቃ ህይወቷንስ በጣም መሰናክል ላይ ያለችውና እሱን ደሞ እግዚአብሔር አነሰዋለሁ አለ እኛም አንችለውም ነው እኔና እናቷስ አንችለውም የተፈጠርሽበት ሌላ መትኖሪው ሌላ እና እግዚአብሔር ይችላል አባትሽም እናትሽም እግዚአብሔር ነው ብቻውን ይመራሻል ብቻውን ሌላ አምላክ ከሱ ጋር አልነበረም እግዚአብሔርን ብቻው መራው ተብሎ እንደተጻፈ ብቻሽን እግዚአብሔር ከጎንሽ ቆሞ አሁን አባትሽ ደርሶ ማያወጣሽ ችግር ውስጥ ነው ያለሽው ማንንም እጁን ዘርግቶ ሊያወጣሽ አይችልም እሱ ግን ብቻውን ብቻውን ህዝቡን የመራ በደረቆ ምድር ምንኛ በጣም ትናንትና ህክምና ነበርኩኝ ሐኪም ቤት ነበርኩኝ እና ትናንትናስ ብዙ እሷ ጉዳይ ነው ያ አሁን ግን ይሄ እግዚአብሔር ይባረክ እሷም ደሳላት የመጣላት መልእክት እንደምትድ እግዚአብሔር እንደተናገረው እምትሄዱ አካይዳ ከእግዚአብሔር ውጭ እንደሆነ አካይዳው ራሱ እግዚአብሔር ልባለ ግን አንጣር ነው የምትሄዱ ነው ሁለት ነገር ደግሞ አይሆንም you know ለሁለት ማሊያ መልበስ አይቻልም ለአንድ ጊያንታ ለአንድ ጨዋታ ላይ ሁለት ማሊያ ልብስ መጫወት አይቻልም ወይ እግዚአብሔር መሆን ነው ወይ ደግሞ ያለማዊ መሆን እና አሁን ወደ ትክክለኛው መንገድ እንድትመለስ ሱራፌል ነገራት በቃ በጣም ደስ ያለኝ አፕቴክሳስ ዳላስ እዛ ከዝምሪ ከአገልጋሊት ከሆነ ይሄድልኝ እና አምናይ ትምህርቲ ነገሬ ደግሞ ሁሉ ነገር አቋርጬ ነየረ ማለት በዚ ሕጂ አቦይክ ነገረኩ ብጻንሐ ሐማም ብኡ ነገር አቋርጬ ጻንሐንም ሕጂ እሱ ነገር ክቅጽል ከም ዝኾነ ነገርኒ ናብ ጽቡ ደረጃ ከም ዝበጽሕና ንእግዚአብሔር ከም ዘገልግል ነገርኒ እና ብቻ ጣሚ ደስ ብል ጊዜ ነይሩ እሷ ምትለለችው በቃ ነቢ ሱራፌል ወደፊቱ ዘማሪ እንደምትሆን ዳላስ ቴክሳስ እንደምትኖር ያው ፕሮሰስም ስላላት ማለት ነው በሁሉ ነገር በቃ እግዚአብሔር እንደምታገለግል ነገረኝና በጣም እዚህ መምጣቴ በጣም ደስ ብሎኛል በጌታ በኢየሱስ ስም በሉ ዘማሪ ነው የምትሆኙ በሏት አሜን አብ አሜሪካ አሜን አብ ዳላስ ቴክሳስ አሜን ጌታ አብዛ ሙጫ መስኪኖን ጠራኝና አበሳይ ከኔ አራከና አፊል ምስጋና ከፈትከው ስለዚህ እዘምራለሁ ቴክሳስ ዳላስ የሚባል ከተማ አለ ታቁታላችሁ ምን ነው የሚቀመጠው አንተ የምትቀመጠው እዛ ነው ወንዴ በጣም ይገርመኝ በዘው እነቴን ነው ማለት በጣም ይገርመኝ እና እግዚአብሔር ይባርከው መጀመሪያ እግዚአብሔር ከመስገን ይፈቱ በቀጣይ ደግሞ ወለደኝ ንስድራቤቴ ንፋሚሊ ሁሉም ንህዋተይ ጣሚ ላይ ሳብሕቺ በስተፈላሊ ነገር ክጭናና በስተፈላሊ ነገር ከሐመም ጸንሄንም አብጎነይ ኮይኖም ስካብሕቺ ክድግፉ ንጸንሖም እዮም እና ጣሚ የመስገነኩም ጉልበትኩም ጎይታ ይባርኮ እና ሁሉ ነገራትኩም እግዚአብሔር ይባርኮ ክብል ይፈቱ
እና አዲንስ ደሞ ዛረበው ዘሊ አብዝ መጽኹም ነይ ነቢ ስራፌል ቃል ወንጌል እሱ ነገር ከተካፈዱ በክብሪ ይዕድ ማለት አብዚ ብዙሕ ነገር ላይ ኢቨን እኔ ኮማ አይተጸበኹን መጽኹ እዚ ነገር እዚ ክኾን ኢላ አይተጸበኹና ግን እግዚአብሔር ብዝተፈላለየ መንገድ ገይሩ ዓብ ነገር ገይርለይና ስለዚ መጽኹም ረአዩ ኣብ ዝተፈላለየ ነገራት ብዙሕ ነገር ይዛረብ እዮም ና ካብ ብዝተፈላለየ ነገራት ምዝራብ ብዓይንኻ እና ብኣካል መፅኻ ክትሪኦ ከለካ እዩ ዝፀበቐ ዝኸውና እግዚኣብሔር ይባርካቸው። ዝደረገልኝ ለሁሉ ነገር እግዚኣብሔር እናመሰግነዋለሁ እና ሲጠቀልል በደንብ ሁሉም ሰው እዚህ ቤተክርስቲያን መጥቶ ቢገለገል እና እግዚአብሔር በተለያየ መንገድ ነው የሚሰራው እና በነቢዩ አድርጎ በእሱ አድርጎ የሚሰራውን ስራ መታችሁ በማየት በማመን ድድኑ እና ግብዣዬ ነው። እግዚአብሔር ይባርካችሁ። በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ። እግዚአብሔር ይባርከው። አሁን ደግሞ የበለጠ ደግሞ ከዚህ የበለጠ ደግሞ እግዚአብሔር በቃ ብርክ ያድርገው፣ በቃ ቅባቱን ያፍስለት። በቃ እኔ የምፈልገው በቃ በትክክለኛ በቅባት ስላገለገለ እግዚአብሔር ይባርከው ነው የምለው። ይሄ እግዚአብሔር እጅ ነው እንጂ የሱራፌል እጅ አይደለም። እኔ ሱራፌል አያውቀኝም፣ እኔ አላውቀውም። እኔ አሁን እለት አራት ላይ የመጣሁት ለመጀመሪያ ጊዜ የመጣሁት እዚህ በጣም የተናገረኝ ነገርስ በጣም ያስደነገጠኝ ደነገጥኩኝ። እኔ መናገር እኔ ያቃተኝ፣ እኔ ደግሞ ቃልም የለኝም። መጥቶ አይቶ ማውራት ነው የበለጠው እንጂ ዝም ብለህ ሰውን በውጩ ዝም ብለህ ማውራት ማማት ጥሩ አይደለም። መተህ ግን በትክክል እዚህ ጉባኤ ላይ ተካፍለህ አይተህ የእግዚአብሔርን አሰራር በሱራፌል ተጠቅሞ እንዴት እንደሚሰራ በትክክል አይተህ ተገንዝበ መተ በኢየሱስ ክርስቶስ ድነ ብትሄድ ጥሩ ነው። እድሉን ልክ እንደኔ አግኝታችሁ እድሉን ተካፋይ ብትሆኑ ተባርካችሁ ወደ ቤታችሁ እንደምትሄዱ ባለሙሉ ተስፋ ነኝ። እግዚአብሔር ይባርካችሁ። እንወዳችኋለን። ቴንክ ዩ።